ሰላም ሰላም እንደገና ተመልሻለሁ። ይህ ዋሸራ አካዳሚ ነው። ዛሬ ደግሞ ስለ HTML entities እንማራለን። ምንድናቸው እነዚህ HTML entities? HTML በየጊዜው እያደገና እየተሻሻለ የሚሄድ ነው። ድሮ ግን ለዛንን ለመጻፍ greater than ለመጻፍ በጣም ከባድ ነበር። እስካሁንም ለምሳሌ ዶላር ሳይንን ለመጻፍ ሊሆን ይችላል። አንዳንድ ምልክቶችን እንደዚህ አይነት ምልክት ለመጻፍ ከባድ ነበር ማለት ነው። አሁን እሱን ፕራክቲስ እናደርጋለን። ስማቸው ኤንቲቲስ ይባላሉ። ካራክተር ኤንቲቲስ ኦር HTML ኤንቲቲስ ተብለው ነው የሚጠሩት ማለት ነው። ለምሳሌ ኮፒራይትን እዚህ ጋር ማስገባት ፈልጋለሁ። ከታች ኮፒራይት ማስገባት ብፈልግ የምጠቀመው የሚከተለውን ኮድ ይሆናል ማለት ነው። and then copy semicolon ይሆናል ማለት ነው። እስኪ እንሞክረው እንሂድና ከታች እዚህ ጋር ከማስገባቴ በፊት እስኪ እዚህ ጋር ልጻፈው የሚያስፈልገኝ and the end sign copy and then this in በመጻፍ ሊሰጠኝ የሚችለውን እንዳያችሁት ኮፒ ሚለው ተንብሏል ማለት ነው። ስለዚህ ብዙን ጊዜ የሚጻፈው አይታችሁ ከሆነ ኮፒራይት ከዛ እዚህ ጋር ይሆናል ማለት ነው። ሌሎችንም ምልክቶች እንግዲህ ለመጻፍ የተለያየ ምልክት እዚህ ጋር መጣችሁ W3 ስኩል ላይ ማግኘት ትችላላችሁ። ለምሳሌ ይሄ ፓውንድ ነው። እዚህ ጋር ኮዱ እንደዚህ ኮፒ አድርጋችሁ ትወስዱት ትችላላችሁ። ይሄ የን ነው፣ ዩሮ ነው። እንደምታዩት የተለያየ ምልክቶች ካስቸገሯችሁ HTML ላይ አይወጡም ማለት ነው። ሬንደር አይደረጉም። ስፔሻል ናቸው። ስፔሻል ትርጉም ስላላቸው ሬንደር አይደረጉም። ስለዚህ ከHTML ኢንቲቲ ወይም ደግሞ ካራክተር ተጠቅማችሁ ነው የምጽፉት። ለምሳሌ ኮፒ ወይ ይሄኛውን ሊሆን ይችላል ወይ ይሄኛውን ኮድ በመጻፍ ዲስፕሌይ ታደርጉታላችሁ ማለት ነው። አንዳንዴ ክፍት ቦታ በቃላት መካከል ለማድረግ ብትሞክሩ ይሄ ኮድ ያገለግላል ማለት ነው። ለምሳሌ እዚህ ጋር እንደዚህ ብዬ ብጻፍ it is hard to have break or empty space on HTML እንደዚህ ብታደርጉ አይሰራም። this does not work ብላችሁ ነገር ግን ይሄንን ብታደርጉት ይሄ ይሰራል። this may work. let's see ይሄ ሊሰራ ይችላል። ጋር የጻፍኩት እንዳያችሁት እዚህ ጋር ክፍት የተኩት ነበረ፣ አልሰራም። ነገር ግን ኮዱን ተጠቅሜ የጻፍኩት ክፍተት እንትን ብሏል ማለት ነው። ስለዚህ HTML ኤንቲቲ እንደዚህ እዚህ ጋር መጻፍ የለብኝም፣ ምክንያቱም ይሄ የፉተር ኤሪያ ብቻ ስለሆነ this is just only for the footer። ስለዚህ don't do like this። በነገራችን ኢቭን ጠቅላላ ኮዳችንን አሁን ቅድም ምን ብያለሁ፣ ሄደር አለ፣ ሜን አለ። ሁሉንም ደግሞ ባንድ ላይ ራፕ አድርጌ ባንድ ዲቭ ላስገባቸው። ጠቅላላ ኤቭሪቲንግ የጻፍኩትን ዲቭ ብዬ ከዛ ሁሉንም አስገባውት ማለት ነው። ይሄ ራፐሬ ነው ማለት ነው። ራፕ ያደርገዋል። it's not like the music rapper but to wrap something up ጥቅልል አድርጎ የሚይዝ ወይም ደግሞ መጠቅለያ ልንለው እንችላለን። እዚህ ጋር እንዳያችሁት እንግዲህ ያ እዚህ ጋር ቦዲ ውስጥ ያለው ምን አለ? ዲቭ አለ። ዲቭ እዚህ ጋር ነው የሚዘጋው። ከዛ በዲቭ ውስጥ ምን አለን? እንደምታዩት ሄደር አለ፣ ሜን አለ፣ ፉተር አለ። ከዛ I think control P ቢዩቲፋይ ብናደርገው ይሄን በራሱ ጊዜ ሪስትራክቸርድ ሆኖ ይቀመጥልናል ማለት ነው። ይሄ ለምንድን ነው አሬንጅ አልሆኖ? the beautify even doesn't. let's do once more beautify. can expect ማደርገው በተወሰነ ደረጃ ጥሩ እንትን ያለው ጥሩ ስትራክቸር ነው ያለው። ስለዚህ ምንም
ምናልባት ያልተዘጋ ነገር አለ እንዴ? እዚህ ጋር እስኪ ለማየት እንሞክር። ይሄም ዝግ ነው። ኦኬ ይሄም ዝግ ነው። ስለዚህ ይሄን ወደፊት እንበለው አደረግን ማለት ነው። የዚህ ክፍል ዋና ዓላማ ኢንቲቲስ የተለያዩ ሲምቦሎች መማር ነበር። ስለዚህ በምትፈልጉበት ጊዜ እዚህ መጣችሁ መጠቀም ትችላላችሁ ማለት ነው። አንዳንድ ሲምቦሎች አይወጡም፣ ሬንደር ሆነው ላይወጡ ይችላሉ። ስለዚህ ምክንያቱ HTML ኤንቲቲ ናቸው ማለት ነው። እነዚህ ስፔሻል ሲምቦሎች ናቸው። ነገር ግን ግሬተር ዛን እና ሌስ ዛን አይወጣም ነበር። አሁን ግን ብጽፍ ምናልባት ግሬተር ዛን ሊወጣ ይችላል። HTML ለምሳሌ እስኪ እዚህ ጋር ልሞክረው ዝም ብዬ p4 is greater than 3 ብዬ ብጽፍ ምንድን ነው የምናገኘው? ያ አሁን ከሆነ እየወጣ ነው፣ ሬንደር እያደረገው ነው። ግን ሁሉም ብራውዘር ላይ ላይወጣ ይችላል ይሄ ነገር። ስለዚህ ዝም ብሎ ከመጻፍ ምን አድርጋችሁ ልጽፉት ትችላላችሁ ማለት ነው። ይሄኛውን ኮድ በመጠቀም ትጽፉታላችሁ። ኮፒ አድርጌ ላሳያችሁ። በዚህ ፋንታ greater than እንደገና ደግሞ ለምሳሌ p4 is less than ls most probably less than 4. I think it should be how's there less than lt is less than actually greater than. Okay, so I have to this is 4 is greater than and less than is this. Yeah, so let's see. አንዳንዴ ሳላስበው ወደ እንግሊዘኛ ቀይረውና በዛው ላወራ እችላለሁ። ያ ታስቦ አይደለም ስለምረሳው ነው። እንግዲህ እንዳያችሁት HTML ኤንቲቲ እንደዚህ አይነት ውጤት ይሰጠናል ማለት ነው። ነገር ግን እኔ ይሄንን በመጻፍ በመጠቀም ነው ሪከመንድ ማደርገው። ይሄንን ተጠቀሙ። ምክንያቱም አንዳንድ ብራውዘር ላይ ዲስፕሌይ ላይሆን ይችላል። ስለዚህ በሚቀጥለው ክፍል እንገናኝ። HTML ኤንቲቲ እዚህ ጋር ጨርሻለሁ።